እግዚአብሔር ብርሃኔና መድህኔ ነው የሚያስፈራኝ ማን ነው? እግዚአብሔር ለህይወቴ አምባዋ ነው ማንን ፈራለሁ? ስጋዬን ይበሉ ዘንድ ክፎች ገፍተው በመጡ ጊዜ ጠላቶቼና ባላጋራዎቼ በተነሱብኝ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢከበኝ እንኳን ልብ አይፈራም። ጦርነት ቢነሳብኝ እንኳን ልብ ሙሉ ነኝ። እግዚአብሔርን አንዲት ነገር ለምናዋለሁ እርሷንም እሻለሁ። ይኸው በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱም ሆኜ አሰላስል ዘንድ ነው። በመከራ ቀን በድንኳኑ ውስጥ ይሰውረኛልና በድንኳኑም ጓዳ ይሸሽገኛል። በዚህ ጊዜ በዙሪያዬ ባሉ ጠላቶቼ ላይ ራሴ ከፍ ከፍ ይላል። በድንኳኑም ውስጥ የእልልታ መስዋዕት እሰዋለሁ። ለእግዚአብሔር እቀኛለሁ እዘምርለታለሁ። እግዚአብሔር ሆይ ድምጼን ከፍ አድርጌ ስጮ ስማኝ፣ ራራልኝ ስማኝም። ፊቴን ፈልጉ ባልህ ጊዜ ልቤ እግዚአብሔር ሆይ ፊትህን እሻለሁ አለች። ፊትህን ከእኔ አትሰውር፣ ተቆጥተህ አገልጋይህን አታርቀው፣ መቼም ረዳቴ ነህና። አዳኝ አምላኬ ሆይ አትጣለኝ አትተወኝም። አባቴና እናቴ ቢተውኝ እንኳ እግዚአብሔር ይቀበለኛል። እግዚአብሔር ሆይ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለጠላቶቼ ፍላጎት አሳልፈህ አትስጠኝ፣ የሐሰት ምስክሮች ተነስተውብኛልና አመጻ የሚረጩ ናቸው። የእግዚአብሔርን ቸርነት በሕያዋን ምድር እንደማይ ሙሉ እምነቴ ነው። እግዚአብሔርን ተስፋ አድርግ፣ አይዞህ በርታ፣ እግዚአብሔርን ተስፋ አድርግ።